ቀጥለናል ተመልካቾቻችን። የኢትዮጵያ ቴሌቪዥን ጤና ይስጥልኝ። ኢትዮጵያን እየተከታተላችሁ ነው የምትገኙት። አሁን ደግሞ ሰዓቱ ዓለም እንዴት ውላ እንዴት አድራለች የሚለውን ጉዳይ የምንመለከትበት ነው። በተለይም ደግሞ በተለያዩ የመገናኛ ብዙሃንና በማህበራዊ ሚዲያው በፊት ገጾች ላይ ምን አዳዲስ ጉዳዮች ተሰሙ የሚለውን የምንከታተልበት ሰዓት ነው። አዎ፣ ማህበራዊ ትስስር ገጾች ወይም ደግሞ የዚህ ሳቢር ሚዲያ ላይ ፊት ለፊት ገጽ ላይ ያገኘናቸው ትኩረት የሳቡ ጉዳዮችን ነው የምንቃኘው። በነገራችን ላይ የዚህ የሩሲያ አፍሪካ ጉዳይ ጠንከር እያለ ነው። ሩሲያ አፍሪካን ነገር ጠንከር አድርጋ ይዛለች። ወዳጅነቷንም በደንብ እየጠበቀች ነው። ጥቅምት ላይ እንደውም የሩሲያ አፍሪካ ጉባኤ እዚሁ አዲስ አበባ ላይ ይካሄዳል። ከወዲሁ ዝግጅት እየተደረገ ነበር። ትናንትና የሩሲያ አምባሳደርም በአማርኛ መግለጫ ሲሰጡ ነበረ። ያም ቆንጆ በሚባል አማርኛ በዚህ ረገድ የሚል ቃል ሁሉ በመጠቀም ማለት ነው። ረገድ የሚለውን ቃል ዲፕሎማቲካሊ ያላቸው አቅም እናውቀዋለን። እሱ ነው በጣም የሚገርም እና የግብፁን ሰርጌ ላቭሮቭ ነው የግብፁን ውጭ ጉዳይ ሚኒስትር አግኝተዋል። እንደውም ዛሬ ይገባሉ መሰለኝ፣ ዛሬ አዲስ አበባ ይገባሉ። የሩሲያ የውጭ ጉዳይ ሚኒስትሩ አዲስ አበባ ይገባሉ እና ከኢትዮጵያ ከፍተኛ የስራ ኃላፊዎች ጋርም ቆይታ ያደርጋሉ ተብሎ ይጠበቃል። እንግዲህ ሩሲያ ከአፍሪካ ሀገራት ጋር ያላትን ግንኙነት አጠናክራ እየቀጠለች ለመሆኑ ማሳያ ነው። በተለይ ደግሞ አውሮፓውያን ሩሲያን ገለል እያደረጓት እየገፏት ባለበት በዚህ ጊዜ ከአፍሪካ ሀገራት ጋር ደግሞ እንዲህ ወዳጅነቷን ማጥበቋ እንድምታው ምንድን ነው የሚለውን ደግሞ ወደፊት በሚመጡ ውጤቶች የምናየው የምንመለከተው ነው የሚሆነው። ሌላኛ ጉዳያችን የዚህ የዝንጀሮ ፈንጣጣ ሞንኪፖክስ አውሮፓኖች እንዳሰቡት ይሆን አይደለም? እነሱ ነው እያተራመሰ ያለው። አፍሪካ ላይ ነበረ በስፋት ይጠብቁ የነበረው፣ ግን ደግሞ በብዛት በርካታ ሀገራት በዚህ በዝንጀሮ ፈንጣጣ የተያዙ ሰዎች የተገኙባቸው የአውሮፓ ሀገራት ሆነዋል። እንደውም አንድ አዲስ መረጃ ሳውዲ አረቢያ ውስጥ ሶስት ሰዎች ተገኙ እና እነዚህ ሶስት ሰዎች ደግሞ የመጡት ከአውሮፓ ሀገራት ነው ሳውዲ የገቡት እና ምን ያህል አስጊ በሽታ ነው ብሎታል የዓለም የጤና ድርጅት። በብዛት ደግሞ ብዙ ሰዎች እየተያዙ ያሉት ከአውሮፓ መሆኑ ነገርየውን አስገራሚ አድርጎታል። እንደሚጠብቁት አልሆነም። ለምን መጀመሪያ እንዴት አፍሪካ ሳይጠቃ ምናምን ብሎ የሚያስቡት አስተሳሰብ ሁሌ ይገርመኛል እና አብዛኛው ነገር እነሱን ነው እያጠቃ ያለው። ለማንኛውም ግን ያው የዓለም ጤና ድርጅት ደግሞ የዓለም ስጋት ሲል መፈረጁ ባለፈው ሳምንት ላይ ይታወሳል ና ያም ሆነ ይህ ጥንቃቄ ማድረጉ ምናልባትም ደግሞ አፍሪካ ላይ ያለው የዚህ የመመርመር አቅምም እሱም ስለሌለ ነው የሚልም ደግሞ ሌላም ጥርጣሬ አለ። ምን ያህሉ ሰው ተመርምሮ እንዴት ውጤቱ ታወቀ የሚለው ነገርም ስላለ መዘናጋት አያስፈልግም። የሆነ ጊዜ ኮቪድ ላይ ኢትዮጵያውያንን አይዘንም እንደዚህ እንደዚህ እየተባለ የሆነ መዘናጋት ነበረ፣ እንደዛ ነበረ እና እሱ አያስፈልግም። ለማንኛውም በሽታ ከመጣ ለማንኛውም ሰው እኩል ነው የሚሆነው። ወደ ቀሪ ሳይበር ሚዲያዎች እንሂድ። ማስተዋል እዚህ እየጠበቀች ነው። ጤና ይስጥልኝ። ደህና ይመስገን። ሰዓትሽን ተሻምተናል። ሀሳቡ ተመሳሳይ ስለሆነ በዚህ ጉዳይ ላይ እኔም እቀጥላለሁ። ቀዳሚ የምናደርገው ከሀገር ውስጥ መረጃ ካገኘ ነው ይሆናል። በዜናችንም ስናነሳው ነበረ። በሶማሌ ክልል በጸጥታ ኃይሎች በተወሰደ እርምጃ በአልሸባብ ላይ ማለት ነው ወደ 85 የሚጠጉ የአልሸባብ ታጣቂዎችን ፌርፌር ወረዳ ኤልቁዱን በሚባል ቦታ ላይ መደምሰሱን ነው ያስታወቀው። እንግዲህ በተለይም ደግሞ ከዚህ ቀደም ባለፈውም ሳምንት የአልሸባብ ታጣቂ ቡድን ወደ ሶማሌ ክልል በመግባት ጥቃት ለማድረስ መሞከሩ የሚታወስ ነው። በዛም በነበረው በተወሰደው እርምጃ ወደ 100 የሚጠጉ የአልሸባብ ታጣቂዎች አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብተው ነበረ። ሁልሁል በሚባለው ንዑስ ቀበሌ ከተከበበ በኋላ ሙሉ በሙሉ መደምሰሱንና ወደ 13 የሚጠጉ የታጣቂ ቡድን ተሽከርካሪዎችም መውደማቸው ነው በወቅቱ ከአራት ቀን በፊት በነበረው የተገለጸው። ትናንትና ደግሞ በወጣው መረጃ ወደ 85 የሚጠጉ የአልሸባብ ታጣቂዎች መደምሰሳቸው ነው የተገለጸው። እንግዲህ ከዚህ ጋር በተያያዘ የሀገር መከላከያ ሰራዊትም ወደ ስፍራው በማቅናት ከሶማሌ ልዩ ኃይል ጋር በመቀላቀል በስፍራው ላይ እርምጃ እየወሰዱ እንደሚገኙ ነው። እንግዲህ የአልሸባብ ታጣቂዎች በተለያየ መልኩ በተለያየ ስፍራ ወደ ኢትዮጵያ ግዛት እየገቡ ይገኛሉ። አሁንም የጸጥታ ኃይሎች እንግዲህ በተቀናጀ መልኩ አጸፋዊ እርምጃ እየወሰዱና ቡድኑን እየደመሰሱ እንደሆነ ነው የተነገረው። ይህ የአልሸባብ ቡድንም ወደ ሌሎች ክልሎች በማቅናት ከሌሎች አሸባሪ ቡድኖች ጋር በመቀላቀል ሀገሪቱ ላይ ጥቃት ለማድረስና የሀገሪቱን ሉዓላዊነት እየተዳፈረ እንደሚገኝ ነው የተገለጸው። ከዚህ ጋር ተያይዞ በርካታ የማህበራዊ ትስስር ገጽ ተጠቃሚዎችም ሀሳብና አስተያየታቸውን ሲሰጡ ነበረ። በተለይም ደግሞ ኢትዮጵያ ባላት አንድነትና ቅንጅት ከውጭ የሚገቡ ኃይሎችን
በተቀናጀ መልኩ ከዚህ በፊት ተባብራ እንደምትመልስ የታወቀ ነው። አልሸባብ እንግዲህ ብዙ ጊዜ ሙከራዎች እንደሚያደርግ የታወቀ ነው፣ በኢትዮጵያና በሌሎች ጎረቤት ሀገራትም ጭምር ማለት ነው። እንግዲህ ይህንን አሸባሪ ቡድን አሁን ላይ ሁሉም የኢትዮጵያ የሰራዊትና የክልሉ ልዩ ኃይሎች ምላሽ እየሰጡ እንደሆነ ነው የተነገረው። ይሄ እንግዲህ የብዙዎች መነጋገሪያ የነበረ ሀሳብ ነው ማለት ነው። ወደ ቀጣዩ መረጃ ሳልፍ እንግዲህ ቅድም ስታነሱት የነበረው የሰርጌይ ላቭሮቭ ጉብኝት ነው። እንግዲህ ወደ አፍሪካ ወደዚህ መጥተዋል ማለት ነው። እንግዲህ ወደ አራት የአፍሪካ ሀገራት ጉብኝት ይኖራቸዋል ተብሏል። በግብጽ ቆይታ ነበራቸው። እንግዲህ ወደ ኢትዮጵያ ዛሬ እንደሚገቡ ይጠበቃል። እንግዲህ የሩሲያ ውጭ ጉዳይ ሚኒስትር በአፍሪካ ያላቸው ጉብኝት በተለይም ደግሞ ከአፍሪካ ሀገራት ጋር በዩክሬንና ሩሲያ ጦርነት ምክንያት የተከሰቱ ችግሮችን በስንዴ አቅርቦት በተለያዩ ጉዳዮች ላይ ምክክር ያደርጋሉ። በአፍሪካ ሀገራትና በሩሲያ በኩል ያለውንም ወዳጅነት ያጠናክራል ተብሎ ነው የሚታሰበው የእሳቸው ጉብኝት። እንግዲህ በዚህ ጉዳይ ላይ አሜሪካ ብዙም ደስተኛ አትመስልም። እሳቸው እንግዲህ እንዳነሱት አሜሪካ ይህ ሊያሳስባት አይገባም ሲሉ ሀሳባቸውን ገልጸዋል ማለት ነው። በግብጽ የነበራቸው ጉብኝት በኋላ ላይ ኮንጎ ብራዛቪል አቅንተዋል። ከኢትዮጵያ መልስ ደግሞ ወደ ኡጋንዳ እንደሚጓዙ ነው የተጠቀሰው። በሌላ በኩል ደግሞ የአሜሪካ ልዩ መልእክተኛ አሁን አዲስ የተሾሙት ማለት ነው ማይክ ሀመር ይባላሉ፣ ወደ ኢትዮጵያ እንደሚመጡ ይጠበቃል። እንግዲህ እሳቸውም ሰሞኑን ይመጣሉ የተባለ ነው። በተለይ ደግሞ በኢትዮጵያ ወቅታዊ ሁኔታ ዙሪያ ከህወሓት ጋር በሚኖረው ውይይትና በህዳሴ ግድቡ ዙሪያ ላይ ሀሳቦች ይነሳሉ፣ ኃላፊዎች ጋር ውይይት ያደርጋሉ ተብሎ የሚጠበቅ ጉዳይ ነው። እንግዲህ የሩሲያና የአሜሪካ ሀገር በአፍሪካ ሀገራት ላይ ያላቸውን ፍላጎት የሚያሳይ ነው የእነዚህ ኃላፊዎች ጉብኝት በአጠቃላይ ማለት ነው። እንግዲህ የሚጠበቁ ወሳኝ ክስተቶች ናቸው ማለት ነው እነዚህኞቹ። ወደ ቀጣዩ መረጃ ይሳልፍ። በተለይ ደግሞ ከሴቶች ጋር በተያያዘ የጡንቻ ካንሰር ለሴቶች ከፍተኛ አስጊ የሆነ በሽታ ነው። በተለይ ከፍተኛ ደረጃ ላይ ከደረሰ ገዳይ የሆነ ህመም ነው ይህ የጡት ካንሰር ማለት ነው። ይህንን የጡት ካንሰር ለመመርመር የሚያስችል የጨዋታ ቀያሪ ነው የተባለ የደም ምርመራ በጥናት ተገኝቷል ማለት ነው። ይህ የደም ምርመራ እንግዲህ የጡት ካንሰሩ ከፍተኛ ደረጃ ከመድረሱ በፊት መለየት እንደሚያስችል ነው የተነገረው። በተለይም ደግሞ የመጀመሪያዎቹ ደረጃዎች ላይ እያለ በወጣቶች ላይ የሚከሰተውን የጡት ካንሰር ለመለየት ያስችላል ተብሏል። ከዚህ በፊት እንግዲህ ማሞግራም በሚባል የምርመራ አይነት ነው የሚካሄደው። ይህም የራሱ በጎ ጎን ቢኖረው ከዛ የተሻለ ውጤት እንደሚያስገኝ በጨረር አይነት ነገር ነው። እንደውም ብዙ ጊዜ ምርመራው ለወጣቶች አይደረግም ወይ ሐኪም ካልታዘዘ ዝም ብሎ ሄዶ በዚህ በማሞግራፊ ምርመራውን ማድረግ አይቻልም። ምክንያቱም ራሱን የቻለ ደግሞ ሌላ ኢፌክት ይኖረዋል ኔጌቲቭ የሆነ ነገር ተብሎ ስለሚታሰብ ምናልባት እንደዚህ በቀላሉ ደግሞ ማወቅ ከተቻለ እውነትም ጥሩ ዜና ነው። አሁን እንዳልሽው በተለይ የማሞግራም ምርመራ ከጨረር ጋር የተያያዘ ስለሆነ ተጓዳኝ የሆነ የራሱ ችግር ይፈጥራል። ይሄ የደም ምርመራ ግን ይህንን በማስቀረት ደረጃም ከፍተኛ ለውጥ አምጥቷል ያመጣል ተብሎ ነው የታሰበው። በዚህ ጉዳይ ምርምር ያካሄዱት የጡት ካንሰር ምርመራን ላቅ ወዳለ ደረጃ የሚያደርስ ነው ተብሏል። የመጀመሪያ ደረጃ ላይ ባሉ ምርመራዎች 92% መለየት ይችላል ነው የተባለው። እንዲሁም ሁለተኛ ደረጃ ላይ የካንሰር ደረጃ የደረሰውን ደግሞ 96% መለየት ይቻላል ተብሏል። ከዛ ውጭ ደግሞ ሶስተኛና አራተኛ ደረጃ ከፍተኛ ደረጃ የደረሰው ነው 100% መለየት እንደሚያስችል ነው የተገለጸው። በጣም ድንቅ የተባለ የምርምር ውጤት ነው። በተለይም ደግሞ ሴቶች በካንሰር ከፍተኛ ደረጃ ከሚበጡት ካንሰር ከፍተኛ ደረጃ ላይ ከመድረሳቸው በፊት ወደ ሕክምናና ወደ መፍትሄ የሚያመጣቸው ጨዋታ ቀያራ የተባለለት የደም ምርመራ አይነት ነው። በርካቶች እየተጋሩት ይገኛሉ ይህንን መረጃ። ወደ ሌላኛው መረጃ ይሳልፍ። እንግዲህ የብዙዎችን እያነጋገረ የሚገኝ አንድ ቪዲዮ አለ። እንግዲህ በዚህ ቪዲዮ ላይ እንደምንመለከተው በተለይ ከአምስተኛ ፎቅ ላይ የምትወድቅን አንድ ህፃን ያሳያል። ይቺ ህፃን እንግዲህ ከፎቁ ላይ ወድቃ ከታች ካለው ፎቅ ቴራሱ ላይ ነበር ያረፈችው። እንግዲህ በመንገድ ሲያልፉ የነበሩ ሁለት ተጓዦች ናቸው ይቺን ህፃን ከስር ሆነውን በዚህ መልኩ ሲቀበላት የታየው። እንግዲህ በጣም ጉዳቱ መሬት ላይ ብትወድቅ ከፍተኛ ይሆን ነበረ። በርካቶች ይህንን ቪዲዮ እየተቀባበሉት ይገኛሉ። በተለይ ደግሞ ወላጆች ጥንቃቄ ሊያደርጉ እንደሚገባ ነው የተነሳው። በመስኮት በኩል ነው የወደቀችው፣ አምስተኛ ፎቅ ላይ ነው። ግን እታች ያለው ቴራስ ላይ
እንደሸራ ነገር በመሆኑ የተወሰነ ሊረዳት ይችላል። ከዛ በኋላ ግን በመንገድ ላይ ሲያልፍ የነበረው ስልክ ያወራ ነበር። አባጋጣሚ ትኩረቱን ስቦት ነው እንግዲህ ያዘው። እኔም አባት ስለሆንኩኝ አላመነታውም ሷን ለማያዝ ነው ያለው። እንግዲህ ወደ ህክምና ተወስዳም የህክምና ክትትል እየተደረገላት ይገኛል። ግን ቪዲዮ በጣም በርካቶች እየተጋሩት ይገኛል። ወላጆች በተለይ እንደዚህ ፎቅ የሆነ ቦታ ላይ የሚኖሩ መስታወቱን በጥንቃቄ በተደረገበት መልኩ ሊሸፍኑ እንደሚገባና እንዲሁም ደግሞ ልጆቻቸውን በቅርብ ክትትል ሊመለከቷቸው እንደሚገባ ነው የተነሳው። ወደ ሌላኛው ወደ መጨረሻው መረጃ ያልፋለሁ። እንግዲህ የመጨረሻው መረጃዬ ትንሽ ፈገግ የሚያሰኝ ነው። ይህ የ39 ዓመት ቻይናዊ የሰራው አልጋ ተሽከርካሪ ነው። እንግዲህ ከቤት ውጭም በአልጋችን መጓጓዝ እንችላለን ነው ያለው። ጉፔንግ ይባላል። ይህንን ለማድረግ ያነሳሳይ ነገር በተለይ ተማሪ ሆኜ ወደ ትምህርት ቤት ለመሄድ በጠዋት ቶሎ አልነሳም ነበር እና ምናልባት ከአልጋ የጭምር መጓዝ ብችል የሚል ሀሳብ ነበረኝ ይላል። በራሱ ፈጠራ እንግዲህ የሰራው ይህ አልጋ ቴንት አለው። እንደ ወደ ተለያዩ ቢቾች ወይም ደግሞ ባህር ዳርቻዎችን በመጓዝ ጭምር መዝናናት የሚያስችል ነው የተባለው። ብዙዎች በግራም የመጨረሻ ሰነፍ ነው ማለት ስንፍናው ጫፍ ደርሶ። አዎ፣ ግን በሌላ በኩል ደግሞ የሰጠው ሀሳብ ሌሎችም የሰጡት ሀሳብ ያው ለመዝናናት ቢያግዝም በአልጋ ላይ የተኙ ህመምተኞች ምናልባት እነሱን ለማንቀሳቀስ ላይ ይቻል ይችላል ወደ ውጭ ወጥተው ንጹህ አየር መናፈስ ለሚፈልጉት ደግሞ ትልቅ መፍትሄ ይሆናል። አቅመ ደካሞች እንዲሁም ደግሞ በአልጋ ላይ ለረጅም ጊዜ የሚተኙ ሰዎችን ሊረዳ ይችላል ነው የተባለው። በነገራችን ላይ እስከ 50 ኪሎ ሜትር መጓዝ ይችላል። አሁን በሰራው ሁኔታ ቀናም ማድረግ ይቻላል። ከዚህም በተሻለ መልኩ በተለይ ደግሞ በማይመቹ ጎዳናዎች ላይም በቀላሉ መንቀሳቀስ እንዲችል እና በተሻለ መልኩ ለመስራት እቅድ እንዳለው ነው የተነገረው። ይህንን ቪዲዮ እንግዲህ በማህበራዊ ሚዲያ ካጋራ በኋላ በርካቶች እየተጋሩትኝ ይገኛል። ለእኛም ቢሰራልን ጥሩ ነው ብለው ሀሳብ የሰጡም አሉ። ነገር ግን ከተነሳው ሀሳብ በተለይ ደግሞ ለአቅመ ደካሞች እና ለታማሚዎች ይረዳል ከሚለው አንጻር ብዙዎች ተጋርተውታል። ቁም ነገር አለው፣ ግን እኔ ትልቅ ነገር ለነሱ ሙሉ መንቀላቀ ምክንያቱም የተነሳበት ሀሳብ ግን በጣም ያስቅ ነበር። ግን አሁን በመኪና ተው እንደዚህ እንትን እግር እንቅስቃሴ አብዙ በሚባልበት ጊዜ በጣም ኦቢሲቲ ወይም ፍራቶ ስላሉ ሰው ምን ያህል ያልጋ ፍቅር ቢኖሩ ነው ምንም መነቃነቅ አይፈልግም ካልገው ማለት ነው። ሳያስበው ግን እንዲቀለል አድርጎ ተነስቶ በጣም ለትልቅ የሚሆን እግራቸው ሙሉ በሙሉ ፓራላይዝ ለሆኑ ሰዎች ግን ትልቅ መፍትሄ ነው። አየር ንጹህ አየር ነገር ለነሱ ትልቅ መፍትሄ ሰርቷል ማለት ነው። በጣም ብዙዎች ያነሱት ይህንና እንግዲህ ትንሽ ፈገግ የሚያሰኝ መረጃ ስለሆነ ነው። ለዛሬ ያስኳቸው መረጃዎች እነዚህ ይመስላሉ። እናመሰግናለን። በጣም ማስተዋል እናመሰግናለን። መልካም ቀን።